ይህ የኢትዮጵያ ቴሌቪዥን ነው። እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮችን ላስተዋውቃችሁ። የህዝብ ተወካዮች ምክር ቤት 900 ቢሊዮን ብር የመንግስት የልማት ድርጅቶች የብድር ዕዳ በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ረቂቅ አዋጅ አጸደቀ። ኢትዮጵያ የምግብ ዋስትናን ለማረጋገጥ ባለፉት 6 አመታት አመርቂ ስራዎች መስራቷን ጠቅላይ ሚኒስትር አብይ አህመድ ገለጹ። ከርሃብ የጸዳች ዓለምን ለመፍጠር ያለመ ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። በአፍሪካ የመጀመሪያ የሆነው ኤርባስ A350 አውሮፕላን የኢትዮጵያ አየር መንገድ በኢንዱስትሪ ውስጥ ያለውን ተወዳዳሪነት ይበልጥ የሚያሳድግበት መሆኑ ተገለጸ። በአፍሪካ የመጀመሪያ የሆነው ኤርባስ A350 አውሮፕላን በዛሬው ዕለት አዲስ አበባ ገብቷል። ከዜናዎቹ ጋር ማህሌት ታደለ አብሬያችሁ ቆያለሁ። ተመልካቾቻችን፣ ዛሬ ኢቲቪ 57 በአጀንዳነት የሚመለከተው ጉዳይ በዛሬው ዕለት አዲስ አበባ የገባውንና በአፍሪካ የመጀመሪያ የሆነውን ኤርባስ A350 አውሮፕላንን የተመለከተ ጉዳይ ይሆናል። ይህንኑ ጉዳይ በተመለከተ በቀጥታ መስመራችን ላይ እንግዳ እንጋብዛለን። እንዲሁ ደግሞ ሪፖርተራችን አዝመራው ሞሴ ደግሞ አውሮፕላኑ በገባበት ቦታ ሆኖ ተጨማሪ መረጃዎችን ይሰጠናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። በወንድማማችነት ልባዊ ፍቅር የምትደምቅ በደምና በአጥንት የጸናች ከውስጥም ከውጭም እንደ ወርቅ ተፈትና ያለፈች ኢትዮጵያና ኢትዮጵያዊነትን በታላቅ ጥላ ስር በአብሮነትና አንድነት አሰባስባ በጋራ መራመድን በጋራ መልማትን የተከበረች የተፈራች ጠንካራ ሕዝብና ሀገር መፍጠርን ለማጎልበት ጥልቅ ትንታኔዎች፣ የቀጥታ ዘገባዎች፣ ወቅታዊ መረጃዎች በእናንተው የበኩር ሚዲያ የኢትዮጵያ ቴሌቪዥን ከሁሉም ማዕዘናት ፖለቲካዊ ሁነቶችና ክስተቶችን የሀገራችን የሁለትዮሽና የባለብዙ ወገን ግንኙነቶችና ስኬቶች የዲፕሎማሲያችን ውጤቶች መልካም ወዳጅነትና ግንኙነቶችን ኢኮኖሚያዊ ማህበራዊና ተፈጥሯዊ ዳራዎችን ከነስኬትና ፈተናዎቻቸው ተመልክተን የምናሳይበት 80 ልዩነትን በጥላዋ አስማምታ ይዛ ህብረ ብሔራዊ ውበቷ ጎልቶ የሚታይ ከፊት ላለው ትውልድ በጋራ ጥረት እየተገነባች በመደጋገፍና በሐሳብ የበላይነት የሚያምን ህዝብ በጋራ የምንገነባበት በብዝሃነት የጠነከረ አንድነት መፍጠር የቻለች ሀገር ኢትዮጵያ የምትታይበት የእህትማማችነት የወንድማማችነት መስኮት የህብረ ብሔራዊነት ተረክ ገበያ በመልካም አስተዳደር በአገልግሎት አሰጣጥ ዙሪያ የሚታዩ ቅሬታዎች የሚፈተሹበት የህዝብ ድምፅ የሚሰማበት የሚመለከታቸው አካላት በቀጥታ ምላሽ የሚሰጡበት እናንተም የምትናገሩበት በሀገራችን ቋንቋ ዜና በምስል ሲነገር መጀመሪያ ነበር። የኢትዮጵያ መልክ በምስል በመግለጽም እኛ የመጀመሪያዎቹ ነበር። 60 አመታት ኢትዮጵያን በመተረክ ትዝታው መማሪያው ማወቂያው የሀገር መስኮቱ ሆነ አብረን ኖረን ለአያሌ ዘመናት አብሯቸው የዘለቀው የኢትዮጵያ ቴሌቪዥን አሁን ደግሞ ተጨማሪ የዜና ምንጮችን በማስፋት እነሆ በቀያችሁ በየበራችሁ ተገኝቷል። ሐሳቦን ይገልጻሉ፣ ችግሮን ይናገራሉ፣ የስኬቶን ምስጢር ለሌሎች ያጋራሉ። ወቅታዊ መረጃዎችን በስፋትና በጥልቀት በሁሉም አቅጣጫ ወደ እናንተ ያደርሳል። ከመላ ኢትዮጵያ ዜና ኢትዮጵያ የኢትዮጵያ መልክ። ወደ ቀዳሚው ዜና አልፋለሁ።
የህزب ተወካዮች ምክር ቤት 900 ቢሊዮን ብር የመንግስት የልማት ድርጅቶች የብድርዳ በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ረቂቅ አዋጅ አጸደቀ። የመንግስት እዳ ሰነድ አዋጁ የመንግስት የልማት ድርጅቶች ከኢትዮጵያ ንግድ ባንክ የወሰዱትን ብድር መመለስ ባለመቻላቸው እዳውን መንግስት ተረክቦ ክፍያው በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ነው። ከመንግስት የልማት ድርጅቶች ሳይሰበሰብ የቀረው የኢትዮጵያ ንግድ ባንክ ብድር 845 ቢሊዮን 316 ሚሊዮን 570 ሺህ ብር እንደሆነ ተገልጿል። ባንኩ በመንግስት የተፈቀደለት 4 ቢሊዮን ብር ብቻ በመሆኑ በገበያው ውስጥ ያለውን ድርሻ ለማስቀጠል ፈታኝ አድርጎታል። በመሆኑም የድርጅቶቹ ዳ በመንግስት የዳ ሰነድ ወይም ቦንድ እንዲከፈል 900 ቢሊዮን ብር የመንግስት ሰነድ ወይም ቦንድ ለማውጣት እንዲፈቀድ የቀረበውን ረቂቅ አዋጅ የህዝብ ተወካዮች ምክር ቤት በአብላጫ ድምጽ አጽድቆታል። ከዚህ በተጨማሪም የህዝብ ተወካዮች ምክር ቤት በኢትዮጵያና በደቡብ ሱዳን መካከል የተደረገውን የብድር ስምምነት አጽድቋል። የብድር ስምምነቱ ኢትዮጵያና ደቡብ ሱዳንን የሚያገናኝ የመንገድ መሰረተ ልማት ኢትዮጵያ በምታቀርበው 738 ሚሊዮን ዶላር ለመሸፈን የሚያስችል ነው። ምክር ቤቱ ሌሎች በርከት ያሉ ረቂቅ አዋጆችን ያጸደቀ ሲሆን የፌዴራል ፍትህና ህግ ኢንስቲትዩትን እንደገና ለማቋቋም የቀረበውን ረቂቅ አዋጅ ለዝርዝር እይታ ለቋሚ ኮሚቴ መርቷል ሲል ሪፖርተራችን ይመራደም ዘግቧል። ኢትዮጵያ የምግብ ዋስትናን ለማረጋገጥ ባለፉት 6 አመታት አመርቂ ስራዎች መስራቷን ጠቅላይ ሚኒስትር አብይ አህመድ ገለጹ። ከረሃብ የጸዳች ዓለምን ለመፍጠር ያለመ ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው ላይ ተገኝተው መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ግቡ እንዲሳካ አስቻይ ሁኔታዎችን በመፍጠር ረገድ ትልልቅ ስኬቶችን ያስመዘገበች እንደሆነ ገልጸዋል። ሀብታሙ ተክለስላሴ ዝርዝር አለው። ከረሃብ የጸዳች ዓለምን መፍጠር ዓላማ ያደረገው ዓለም አቀፍ ኮንፈረንስ በአዲስ አበባ ሲካሄድ ጠቅላይ ሚኒስትር አብይ አህመድ በመድረኩ ተገኝተው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በንግግራቸው ዓለምን በዚህም በዚያም ወጥረው የያዟት ግጭቶች፣ የአየር ንብረት ለውጥ ተጽዕኖ የመሳሰሉ ጉዳዮች ትኩረት የሚበትኑ ቢሆኑም ግቡን ለማሳካት ልዩ ትኩረት፣ ፈጠራ የታከለበት አካሄድ እንደሚያስፈልግ አንስተዋል። In a crisis prone world with a growing population, ensuring food security demands innovative solutions. በብዙ ችግር ውስጥ ያለፈችና የህዝብ ቁጥር እየጨመረባት ባለች ዓለም የምግብ ዋስትናን ማረጋጋት ፈጠራ የታከለበት መፍትሄ ያሻል። ዘላቂነት ያለውና ውጤታማ አካሄድ መከተል ይኖርብናል። ምርታማነትን ለመጨመር ግብርናችንን ማሳደግና ማዘመን፣ መሰረታዊ የግብርና ግብዓቶችን ተደራሽነትን ማስፋት፣ ለአየር ንብረት ለውጥ መፍትሄ መስጠት ይጠበቅብናል። ነገር ግን በዓለማችን ረሃብን ለማጥፋት ምርታማነትን ከማሳደግ የተሻገረም እርምጃን የሚጠይቅ ነው። ግቡን ለማሳካት ስርዓታዊ ጉዳዮችን ማለትም ደህንነት ቅነሳ፣ ኢፍትሃዊነትን ማስወገድ፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት በእጅጉ ያስፈልጋል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የምግብ ዋስትናን ለማረጋገጥ በዘመነ ግብርና ቴክኖሎጂዎችን በመጠቀም ጭምር ባለፉት 6 ዓመታት የግብርና ምርቷን በእጥፍ ማሳደጓንና ለውጥ እያሳየች መሆኑን ገልጸዋል። Over the past 6 years, our focus on agricultural transformation. ባለፉት 6 አመታት በግብርና ትራንስፎርሜሽንና ምርታማነት ላይ የሰጠነው ትኩረት የሚታረሰውን መሬት መጠን በጥፍ እንድንጨምር አስችሎናል። ይህም በገበያው ትልቅ ዋጋና ትርጉም ያላቸው ምርቶችን እንድናመርት አስችሎናል። ድርቅን መቋቋም የሚችሉ እንደ ስንዴ፣ ጤፍ፣ በቆሎ፣ ማሽላ የመሳሰሉ ሰብሎችን በብዛት እንድናመርትናም ውጤት እንድናይ አስችሎናል። መሰረታዊ ለውጥ ለማምጣት በ2011 ዓ.ም ምረት የተጀመረውና የአየር ንብረት ለውጥን ተጽዕኖ ለመቀነስናም የግብርና ምርታማነትን ለማሳደግ ባለመው የአረንጓዴ አሻራ መርሃ ሀገር ኢኒሼቲቭ 40 ቢሊዮን ችግኞችን ተክለናል። በ26 ይህንን 50 ቢሊዮን የማድረስ እቅድ በያዝንበት በዚሁ ኢኒሼቲቭ የደን ሽፋናችንን በ5 ዓመት ውስጥ 6% እንድናሳድግ፣ የአካባቢ ስነ ምህዳር እንዲስተካከል፣ የአፈር ምርታማነትን እንዲያድግ በማድረግ ለዘላቂ ግብርና መሰረት እንዲፈጠር ያስቻለን ነው።
بمجب راس اللامشال بمدرج تراتوست زاريم يمادابريا يمرت زرنا يجبرنا تكنولوجيا كربوت اترات فتنا هونو مكتالون تاكلاي من استروان ستوال يمنجس ليو تكرت جبرنا وكان بربتن دي شاشالي اجازم هونو نيجلتوت تاكلاي من استرو بس اندي مرتلاي يتايجو تيتجن لك دو مساكات هونيا مسارتن دمي هوننا سندين كوتش مجزات اسكاماك اميا درساتن دهونة اسكامت اوال Our strategic focus on wheat production marks a significant achievement. Through expanded irrigated farming and modernizing agricultural practices, سندینی مامرت استراتژیکای تکرارات چین تلک ات اتی تایب بتنو. به تصفح فای مسنو لمات نایزم من قبر ناصرام ایتالیا هولت متو سالاس همیلین کنتال سندین بال فوامت لمامرت چلالج. کزیوست ای مسنو سندی لمات سراب چه بسوست میلین هکتار مریت لایی لمم. اند متو سبات میلین کنتال سندین آبرکتول. خواعان رتو بستگر یک کنومی تلوایج اند. علامات فای ایتاج ماچ اند. باعث درجه لوند هنده لمک انس کت اینت هالوت رت سندارگ کوی تنال. یه نن به مادرگوستم ایتالیا ی اگرندیستری کسک آسیان به مسافت آکاتاک پلیس و چین تک برای به مادرگ فتحی لوت ان به مابرت هاتات یه لون مابرسات تک امنیت لمارگاگد کرد انجانات. تکلیم سرابی احمد ایتالیا لایرن مرتلوت یه مای بگری کنومی لمکن بات به سر راه چوسرا 4 بیلیون چگینیوچن متکلان تکسوال زلایکیت گتر لمارگاگد اندسترین که قبر نگار ماست ساسر تکراتیت سه تگودایم خونونیان استوسیون کرابیس ادداچالمی لمفترگن یه لون بالدرشاوچ لیو تکرات نه کنجد یت ایک آل نهالوت. تکلیم سرابی احمد بازیونگ گرچاو تبابر مسرات کچالن رهابن کالم لمات فات یه جمر نوترت یسه کالبلوال. ایتالیا بعد که تامتات گزی است، امکان وسط نل مارگاگت مرتن نمرتامانت لامچ امر، اندیهم یه ایر لوت لامک کلاکل کتقوازه چوبات چوسکیتوش تمرت موسادند میگبا یا لامک افتاد قامات مریوش گلتو. لسوس کناتی میکویو کرهاب نت آلم کنفرانس بعد دیشب با یه تکه دنو به کنفرانس ولای ملکتی است لال فوتی تباب برود منگسات اندسٹری لامات درجت و نا دایرکتور گارد مولر برها وسط یالو یا آلم جیگوش کتر مچ امر داسایی تنگرو یا مگه واقع منارنا لیلو چگروش لزیم کنیت مونات کارهاب نت عالم مفتر یه میچال گودای مهونونی تنگاروت گارد مولر عالم اکف کنفرانسو مفته تا کروت ایتند مینورم تا کمال آفریقای لاتمک اکم لملماتی میاسچلات مهونونی تا کسوتوانا دایرکترو لذیه میتوپیا مسایاس لمهونو تنگروال گارد مولر با مستمتات گزی است بچه به تکلیم منیستر ابی احمد امرار سچنت ایتالیا مرتن نمرتن مانتن به مچ امر اکسپورت اسکمار رگدرس مشاغروان به ملکام تمکرونت تکسوتال Here in Africa, ending hunger is possible. This continent has. با آفریکا هاگور راهبند مکانسی میاسچلاق ماله. یا هاگورو سال سه به متوم ریت لرشای میولنو. فتان درگذی یاس مزجگو کمی گنجو اگرات سدستو آفریکا استی گنجالو. کنزی هندوا فتکلای منیستر ابی احمدیم متمم رایتیوپیانات. ایتالیا بعد لفوت هم مستعمرات به تسرو مرتامان نتیم چه مرسراچ مجبن کوچی کماسکبات. و دوچ لشیج مغربن اون مرگ چلالد. یه به ملل آفریکا تقبل اویلی در رگ میگ باونو. Importer to exporter. Ethiopia. And that is why wheat yields have tripled within 5 years. به تمساسهای به مدرک ملکت آشنی است لاله فوت ی آفریقا برد کمیشن لیک امبر مسافاکی محمد ی آفریقا هجرات یه مجبور است نل مار رجعت امیر در گوتن ترت علما کف کنفرانسو مفتی ملکات بمون اندمیا گزد اقمال اند ریپورتر آشن روزا مکنن زجبا رهاب لمجتات یه مجبور سنسلتن فتای مدرک نت آنقدر مبرت عتاتنا اینفستمنت مچ امبر لسکیتو مینان دلیان سوت مسافاکی ایتالیا به تقلای منیستر ابی احمد امرار نت یک ون چاچی نشیت وچ لی مسکن نه تمرت لی وسر با Dr. Abi Ahmed, dear brother, thank you for inviting us here in this place. This place is Adwa Museum. Dr. Abi Ahmed, ezi bota lai selega bazun ejigadrgan namasaginalen. یه بوتا ایتالیا و آفریقا کنی گذاشت انتقالو ماشین نفت چونی میام ملاک تو یادواردیم متاسفی بوتانو یه میاساین برهاولا یه من نادرگور برب اند میساکن نه یه چالال سمت وریت قبر مارگنده میچلنو آفریقایان به ملابوس ممنت مسیرت رهاون به های مستلم کرناسیاد رگنوترت سایساکا کویتوال لذیذگمو بتب بر مسیرتی تیکال بزی خلو هیدت ایتالیا تکلای منیستر ابی احمد هاگرچون اندهم مهاجریتون به برکات ظرف I would like to recognize the role
that His Excellency Dr. Abiy Ahmed, Prime Minister of Ethiopia, has been playing as a CADEP champion. ከዚሁ ጋር በተያያዘ ኢትዮጵያ ከርሃብ ነጻ ዓለም ጉባኤ ላይ የምግብ ዋስትናን ለማረጋገጥ የተሰሩ ተግባራትን በተመለከተ ተሞክሮዋን አጋርታለች። በግብርናው ክፍለ ኢኮኖሚ ላይ የቴክኖሎጂ አጠቃቀምና ተግባራዊ የተደረጉ ኢኒሼቲቮች ዜጎች ከእርዳታና ከተረጅነት እንዲወጡ አግዟል። እንደ ሀገር የምግብ ዋስትናን ለማረጋገጥ የሚያስችሉ ስራዎች የተከናወኑበት እንደሆነም ተገልጿል። ሀገር በቀል የኢኮኖሚ ሪፎርም በማድረግ ባለፉት 6 አመታት ግብርናውን የማዘመን ስራ መሰራቱን በጉባኤ የተገኙት ሚኒስትሩ ግርማ መንቴ ተናግረዋል። In Ethiopia the farmers are smallholders 96% በኢትዮጵያ 96% የሚሆነው እርሻ በተበታተነ መንገድ የሚታረስ ነው። ነገር ግን ቴክኖሎጂን ለመጠቀም እንዲያስችል በኩታ ገጠማ ድራይተን ቴክኖሎጂ ተጠቃሚ የማድረግ ስራ በሰፊው እንዳገር እየተሰራ ነው። ምርጥ ዘርና ማዳበሪያ መጠቀም እንዲቻልም ያደረግን ነው። እስካሁን 11.8 ሚሊዮን ሄክታር መሬት በኩታ ገጠም ሲለማ 9.8 ሚሊዮን አርሶ አደሮችም በዚሁ ተጠቃሚ ሆነዋል። ይህም አሁን በኢትዮጵያ ከሚለማው ግማሹን ይሸፍናል። ይህ ስንዴ፣ በቆሎና የአበባ ምርቶችንም የሚይዝ በዚህ አሰራር መሰረት ባለፉት 5 አመታት ያፈር መዳበሪያና የምርጥ ዘር አጠቃቀም በከፍተኛ ሁኔታም ጨምሯል። መንግስት በዘመናዊ እርሻ መሳሪያዎች ላይ ታክስን በማንሳት ሰፋፊ ተግባራትን ማከናወኗል። ይህም አርሶ አደሩ ቴክኖሎጂን የበለጠ እንዲጠቀም ማግዟል። ይህ ደግሞ በአጠቃላይ የምግብ ዋስትናን ለማረጋገጥ ትልቅ እድልንም እየፈጠረ ይገኛል። ባለፉት 5 አመታት ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ካደረገችባቸው ዘርፎች መካከል የግብርናው ዘርፍ ተጠቃሽ መሆኑንም ሚኒስትሩ ገልጸዋል። ኢትዮጵያ በምግብ ራሷን እንድትችል በግብርናው ዘርፍ ባከናወነችው በርካታ ተግባራት በተባበሩት መንግስታት የምግብና እርሻ ድርጅት እውቅና አግኝታለች። በስንዴ ምርትና ምርታማነት ላይ በተሰራ ስራም ከአፍሪካ ከፍተኛ አምራች ሀገር መሆን መቻሏም ተመላክቷል። Ethiopia became then the leading wheat producer in Africa because of this initiative. መንግስት በግብርና ላይ ተግባራዊ ባደረገው ኢኒሼቲቭ ኢትዮጵያ ከአፍሪካ ከፍተኛ ስንዴ አምራች እንድትሆን ማስችሏል። በአጠቃላይ በክረምትና በበጋ ባለፈው አመት 6.6 ሚሊዮን ሄክታር መሬት በስንዴ ማልመተናል። ዘንድሮ ደግሞ 8.3 ሚሊዮን ሄክታር ይሆናል። በአጠቃላይ ዘንድሮ 30 ሚሊዮን ቶን ስንዴ ማምረት እቅድም ተይዟል። ይህም በአፍሪካ ቀዳሚ ስንዴ አምራች ሀገር ያደርገናል ማለት ነው። ስካውን በተሰራ ስራ ሙሉ በሙሉ የብራ ገብስና ስንዴን ከውጭ ማስገባት ማቆምናል። ሩዝን ደግሞ በቀጣይ 2 አመታት በሀገር ውስጥ ምርትን ተካለን። የሌማት ቱርፋት ኢኒሼቲቭም በተለይም የፕሮቲን ምግቦችን በቀላሉ ማህበረሰቡ እንዲያገኝ በተሰራው ስራ አመርቂ ውጤት ተገኝቶበታል። ሀገር በቀል የኢኮኖሚ እንቅስቃሴውም ትልቅ ለውጥ እንዲመጣ ረድቶናል። ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠራያችንን እንዘርዝራችሁ ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና አስተያየት ያለው ባንክ እናት በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችንን እንዲዳብር የሚያደርግ በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ መስጠት ብዙ ትውልድን ያገለገለ ሀገርን በመገንባት ድርሻውን ይወጣ። ቅርንጫፎቹን በማብዛት የእያንዳንዱ ሰው ድካም በመቀነስ በያቅረባቸው እየመጣ አገልግሎት የሚሰጥ ለአስተናቂ ሐሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ ብዙ የሥራ ዕድሎችን በመፍጠር ወጣቶችን የሚያሳድግ ማህበራዊ ኃላፊነቱን በግንባር ቀደምትነት መወጣት አራ የሚያደርግ በሀገራችን የኢኮኖሚ እድገት ላይ ያንበሳው ድርሻ የሚወስድ ከተላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ ለዘመናት እቅዱን ያስፈጸመ በአለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚጓዝ ታሪክ የሚሰራ ለሀገር አለኝታ ለትውልድ አጋር የሆነ ከፍ ብሎ የሚታይ ለሚተማመኑበት ባንክ የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ጋር ሆነን 115 አመታትን ይዘልቅ።
አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ ተመልካቾቻችን አሁን ኢቲቪ 57 ባጀንዳነት ወደሚመለከተው ጉዳይ ነው የምናልፈው። በአፍሪካ የመጀመሪያ የሆነው ኤርባስ A350 አውሮፕላን የኢትዮጵያ አየር መንገድ በኢንዱስትሪ ውስጥ ያለውን ተወዳዳሪነት ይበልጥ የሚያሳድግበት መሆኑ ተገለጸ። በአፍሪካ የመጀመሪያ የሆነው ኤርባስ A350 አውሮፕላን በዛሬው ዕለት አዲስ አበባ ገብቷል። አውሮፕላኑ አዲስ አበባ ሲገባ በከፍተኛ የመንግስት የስራ ኃላፊዎችና ጥሪ በተደረገላቸው እንግዶች አቀባበል ተደርጎለታል። በዚህ ወቅት የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ አየር መንገዱ በቴክኖሎጂና በመሰረተ ልማት እየበለጸገ ይገኛል ብለዋል። አውሮፕላኑ የኢትዮጵያ አየር መንገድ ከአፍሪካ ቀዳሚነቱን የሚያስቀጥልበት በዓለም አቀፍ ደረጃ ያለውን ተወዳዳሪነትም ይበልጥ የሚያሳድግበት ነው ብለዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ኤርባስ A350 አውሮፕላን ተደራሽነቱን ይበልጥ በማሳደግ ላይ ለሚገኘው የኢትዮጵያ አየር መንገድ ትልቅ አቅም የሚጨምርለት ነው ብለዋል። ተመልካቾቻችን ይህንን ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ባልደረባችን አዝመራው ሞሴ በቀጥታ መስመር ላይ ነው የሚገኘው፣ ከቦሌ ዓለም አቀፍ አውሮፕላን ማረፊያ። አዝመራው እንደምን አምሽተሃል? አሁን የኢትዮጵያ አየር መንገድ ዛሬ የተረከበውን ኤርባስ አውሮፕላን ስትመለከት ነበር፣ አቀባበሉንም ስታይ ነበርና የዋልከው። አውሮፕላኑ የኢትዮጵያ አየር መንገድን አቅም በማሳደግ በኩል ያለው ጠቀሜታ ምንድን ነው ተባለ? አመሰግናለሁ ማህሌት። እንግዲህ ዛሬ የኢትዮጵያ አየር መንገድ ዘመናዊና ዘመኑን የዋጀ ትልቅ ግዙፍ አውሮፕላን ተረክቧል። ይህ አውሮፕላን እስከ 395 መንገደኞችን በአንዴ ይዞ መንቀሳቀስ የሚችል ነው። የነዳጅ ፍጆታውም በ46% የሚቀንስ ከሌሎች የሚቀንስ እንደሆነ ተገልጿል። እንግዲህ የኢትዮጵያ አየር መንገድ በተለይ በቀጥታ በረራ ረዥም ጉዞዎችን ለማድረግ እንደዚህ አይነት አውሮፕላኖች ያስፈልጉት ነበር። በመሆኑም 11 ተመሳሳይ አውሮፕላኖችን አዝዞ ነበረ። እንግዲህ ከ11ዱ ዛሬ የመጀመሪያው ገብቷል። ሁለቱ እና ሶስቱ ደግሞ በቀጣይ በፈረንጆች 2025 ይገባሉ ተብሎ ነው የሚጠበቀው። ይህ አውሮፕላን እንግዲህ ዋና በረራ ይሆናል የተባለው ወደ ለንደን፣ ፍራንክፈርት እና ዋሽንግተን የመጀመሪያ በረራዎችን ያደርጋል ተብሎ ነው የሚታሰበው። እንግዲህ የኢትዮጵያ አየር መንገድ እንግዲህ ላለፉት 78 ዓመታት ዘመኑን የዋጀ ቴክኖሎጂና አውሮፕላኖችን እየተጠቀመ መዳረሻዎችንና አገልግሎቱን ሲያሰፋ ሲያዘምን ቆይቷል። ይህ ዛሬ የተረከበው አውሮፕላን ደግሞ በዓለም አቀፍ ደረጃ ተወዳዳሪና ተመራጭ ያደርገዋል ተብሎ ነው የሚታሰበው። እንግዲህ የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ 139 መዳረሻዎች አሉት። እንደገና ደግሞ ከ147 በላይ ዘመናዊ አውሮፕላኖች አሉት የኢትዮጵያ አየር መንገድ። ይህ 148ኛ ይሆናል ማለት ነው የአውሮፕላን። እንግዲህ ዛሬም ተዘዋውረን ስንመለከት ነበር። እኛም በአውሮፕላኑ የኢትዮጵያ የቱሪስት መዳረሻዎችን ጎብኘት አድርገናል። ለሁለት ሰዓት የሚሆን በአየር ላይ በረራ አድርገን ነበር። እኛም እጅግ ዘመናዊ ነው። አምባሳደሮች፣ የኢትዮጵያ ከፍተኛ የስራ ኃላፊዎች፣ እንደገና ደግሞ የተለያዩ የማህበረሰብ ክፍሎችን በአውሮፕላኑ ወዲያ ወዲህ ሲሉ ነበር ሲበሩ ነበርና አስተያየታቸውንም ስንጠይቅ ነበር። እጅግ ዘመናዊ የሆነ በሌሎች አውሮፕላኖች ያለመዱት አይነት አገልግሎት ያገኙበት እና በተለይ በመዝናኛው ዘርፍ ላይ ልዩ መዝናኛዎችንም አካቶ የመጣ ልዩ ቴክኖሎጂዎችን አካቶ የመጣ አውሮፕላን በመሆኑ የኢትዮጵያ አየር መንገድን ወደፊት የሚያራምድ እንደሆነ ሲገልጹልን ነበር። እኛም ያንን ተመልክተናል ማለት ነው። እንግዲህ የተሳፋሪዎችን ወይም የመንገደኞችን አስተያየትና የአመራሮችን አስተያየት ነገ በዜና ወጃዎቻችን ይዘን የምንቀርብ ቢሆንም የኢትዮጵያ አየር መንገድ ግን በዛሬ የኤርባስ A350 1000 ሞዴል አውሮፕላንን መረከቡ ለአቀዳቸው እቅዶች የመጀመሪያ መንደርደሪያ የስኬት መጀመሪያ ሆኖ የሚገለጽ ነው የሚሆነው። ማህሌት፣ አዝመራው ዛሬ በአዲሱ አውሮፕላን ከተጓዙ የመጀመሪያዎቹ ተጓዦች መካከል በመሆን እድለኝነት እንደሚሰማህ እርግጠኛ ነኝ። ለመረጃዎች እጅግ አድርጌ ነው ማመሰግነው። መልካም ምሽት ይሆንልህ። እንቀጥላለን ተመልካቾች። የኢትዮጵያ አየር መንገድ ዘመኑ ባፈራቸው አውሮፕላኖችና ቴክኖሎጂዎች በመታገዝ በአፍሪካ ቀዳሚ መሆን ችሏል። አየር መንገዱ በ78 ዓመታት ጉዞ የደረሰበትን ደረጃ በተመለከተ ባልደረባችን አዝመራው ሞሴ ተከታዩን ጥንቅር አሰናድቷል። እንከታተለው።
Ethiopian Airlines in recent years to build a global fleet and become one of the world's leading airlines. ወደ ግብጽ ካይሮ በረራ በማድረግ ስራውን የጀመረው የኢትዮጵያ አየር መንገድ በዘመኑ ሁሉ ራሱን ያዘመነ በዘርፉ በሁሉም የበረራ መስፈርቶች ባለም አቀፍ ደረጃ ተወዳዳሪ ሆኖ እስካሁን ዘልቋል። የኢትዮጵያ አየር መንገድ የጀት አውሮፕላኖችን በአፍሪካ ሰማይ ስር በማብረር ቀዳሚ እንደሆነ ሁሉ በዚህ ዘመንም ጊዜ ያዘመናቸውን ቅንጦ የቦይንግ እና የኤርባስ አውሮፕላኖች አገልግሎት ላይ በመዋል በአፍሪካ የሚስተካከለው የለም። በየአመቱ መንገደኞችን በማጓጓዝም ሆነ በእቃ ጭነት አገልግሎት ባለም አቀፍ ደረጃ የቀረቡ ሽልማቶችን ሁሉ በስሙ ያስቀረ እዚህ የደረሰው የኢትዮጵያ አየር መንገድ በዘርፉ ባለም አቀፍ ደረጃ ተወዳዳሪ ሆኖ ለመቀጠል ምን እየሰራ ነው? የኢትዮጵያ አየር መንገድ በአማካኝ የ5 አመት እድሜ ያላቸው 145 ዘመናዊ አውሮፕላኖችን በዕለት ተዕለት በረራዎቹ ጥቅም ላይ እያዋለ ይገኛል። አየር መንገዱ 61 የሚሆኑ አውሮፕላኖችን ለረጅም ርቀት በረራ ሲያውል 40 አውሮፕላኖችን ደግሞ ለመካከለኛ ርቀት በረራ አገልግሎት እንዲሰጡ አድርጓል። የኢትዮጵያ አየር መንገድ የመንገደኞችን የበረራ ጊዜ በምቾት የተሞላ እንዲሆን የሚያስችሉ እጅግ የዘመኑና ምቾት የተላበሱ አውሮፕላኖችንም ከቦይንግና ከኤርባስ ግዢ ፈጽሞ ለመረከብ እየተጠባበቀ ነው። አፍሪካን ማገናኘት መርሆ የሆነው የኢትዮጵያ አየር መንገድ አሁን ላይ በአፍሪካ 63 መዳረሻዎች ያሉት ሲሆን ይህን ያህል መዳረሻ ያለው አየር መንገድ ከኢትዮጵያ አየር መንገድ ውጭ በአህጉሪቱ ማግኘት አይቻልም። አየር መንገዱ በአጠቃላይ ባለም አቀፍ ደረጃ 133 መዳረሻዎች ያሉት ሲሆን አዋጭነቱን በመለየት ተጨማሪ መዳረሻዎችን ለማግኘትም እየሰራ ይገኛል። በተለይ ከቶጎና ማላያ አየር መንገዶች ድርሻ ገዝቶ ማስተዳደር መጀመሩ ደግሞ መዳረሻዎችን ለማስፋት ምቹ ሁኔታ እንደፈጠረለት ይገለጻል። ከዚህ ባሻገር የኢትዮጵያ አየር መንገድ በየቀኑ ወደ 22 መዳረሻዎች በአገር ውስጥ በረራ መርሃ ግብሩ ተደራሽ እያደረገ ነው። የኢትዮጵያ አየር መንገድ በሁሉም ዘርፍ እያሳየ ያለውን እድገት ተከትሎ አየር መንገዱን የሚመርጡ መንገደኞች ቁጥር በየአመቱ ከፍተኛ ጭማሪ እያስመዘገበ ነው። በአፍሪካ ግዙፍና ቀዳሚ የሆነ የካርጎ አገልግሎት የሚሰጠው የኢትዮጵያ አየር መንገድ በአመት ከ800 ሺህ ቶን በላይ ጭነትም እያጓጓዘ ይገኛል። ለዚህም 67 መዳረሻዎችንና 16 የካርጎ አውሮፕላኖችን ጥቅም ላይ እያዋለም ይገኛል። አየር መንገዱ ለካርጎ አገልግሎት በአመት 1 ሚሊዮን ቶን ዕቃ ማከማቸት የሚችል ማዕከልም ገንብቷል። በአንድ ቀን ለ100 ሺህ መንገደኞች ምግብና መጠጥ ለማቅረብ የሚያስችል አቅም የገነባው የኢትዮጵያ አየር መንገድ የጥገና ማዕከሉም ከራሱ አልፎ ለሌሎች ተፈላጊ ሆኖ ስልጣን እየሰጠበት ነው። ባለፉት 10 አመታት ፈጣን እድገት መለያው የሆነው የኢትዮጵያ አየር መንገድ በቀጣዮቹ 10 አመታትም ሰፊ ለውጥ ለማምጣት እየሰራ ስለመሆኑ ይነሳል። የኢትዮጵያ አየር መንገድ በቀጣዮቹ 10 አመታት ለመድረስ ካስቀመጣቸው እቅዶች መካከል የተወሰኑትን እንመልከት። አየር መንገዱ የበረራ አውሮፕላኖችን ቁጥር ወደ 271 በማሳደግ መዳረሻዎችን ከ133 ወደ 207 ለማድረስ እቅድ ይዟል። የሚያስተናግዳቸውን የደንበኞች ቁጥርም ወደ 65 ሚሊዮን ደንበኞች ለማሳደግ እየሰራ ስለመሆኑ ይነሳል። በካርጎ አገልግሎቱም በአለም ላይ መሰል ግልጋሎት ከሚሰጡ 20 ምርጥ አየር መንገዶች መካከል አንዱ ለመሆን እየሰራ ነው። በአመት 3 ሚሊዮን ቶን ዕቃ ለማጓጓዝም የሚያስችል አቅም ለመፍጠር ግቡ አድርጎ እየተንቀሳቀሰ ነው። እናም የአፍሪካውያን ምልክት ሆኖ እንደ አውሮፓውያን አቆጣጠር በ1946 በረራ የጀመረው የኢትዮጵያ አየር መንገድ ዓለም አቀፋዊ ውድድር በሚበዛበት የበረራ ዘርፍ የአፍሪካውያን ግዙፍ ተቋም ሆኖ ለመዝለቅ ያስቀመጣቸውን አስቻይ እቅዶች ካሳካ የአፍሪካውያን ኩራት ሆኖ መቀጠሉ አይቀሬ ነው። ተመልካቾቻችን የኢትዮጵያ አየር መንገድ ቀደም ሲል እንደተከታተላችሁት በርካታ አመታትን በስራ ላይ አሳልፎ ዛሬ ላይ ደግሞ ኤርባስ A350 ሺን የመሰለ አውሮፕላን እስከ መረከብ ድረስ ደርሷል። ለመሆኑ ኤርባስ A350 ሺ አውሮፕላን ምን ይዞታዎች አሉት፣ ምን ይመስላል የሚለውን ደግሞ ከተከታዩ አሃዛዊ መረጃ በጥቂቱ እናስቃኛችኋለን። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ እንደምናስታውሰው የኢትዮጵያ አየር መንገድ የአገልግሎት አድማሱን ለማስፋት ያለው ገቢም ለማሳደግ እየሰራ እንደሆነና በተለይ ደግሞ አሁን ላይ 124 አውሮፕላኖችን ለመግዛት ማዘዙንም ሲያነሱ እንደነበር እናስታውሳለን። ከዚህ ጋር በተያያዘ ደግሞ አሁን ላይ ካዘዛቸው የኤርባስ አውሮፕላኖች መካከል ኤርባስ A350 ሺን በአፍሪካ የመጀመሪያው የሆነውን ተረክቦ ነው የሚገኘው። ይህ አውሮፕላን ደግሞ የመጫን አቅሙ ምን ይመስላል የሚለውን ብንመለከት
የመንገደኞች አቅሙ ከ350 እስከ 410 ሚደርሱ መንገደኞችን ከነእቃቸው መጫን ይችላል። ይህ አውሮፕላን እንዲሁ ደግሞ 200 ሺህ ኪሎ ግራም የሚሆን እቃ ይጭናል። ካርጎ ቢሆን አውሮፕላኑ ይሄን ያህል ይጭናል። ይህ አውሮፕላን ይሄን ያህል የመጫን አቅም እንዴት ሊኖረው ቻለ የሚል ጥያቄ ይነሳል። በተለይ ደግሞ የሌሎች አውሮፕላኖች ከሚሰሩበት ከብረት ይልቅ ይሄኛው አውሮፕላን የካርበን ፋይበር ከተባለ ማቴሪያል የተሰራ መሆኑና ቀላል በመሆኑ አየር ላይ በቀላሉ በርካታ ተጓዦችንም እቃም መጫን እንዲችል አድርጎታል። የመብረር አቅሙን ብንመለከት ደግሞ 16482 ኪሎ ሜትሮችን ሳያርፍ ሳያቋርጥ መብረር ይችላል። ነዳጅ ቆጣቢ ነው። በሱ ደረጃ ካሉ አውሮፕላኖች ጋር ከሚስተካከሉት ጋር ሲነጻጸር በ25% ነዳጅ ይቆጥባል ተብሎ ነው የሚገለጸው። ባለ ሁለት ቱርቦ ሞተርም እንደሆነ ይህ አውሮፕላን ይነገራል። በዓለም ላይ ደግሞ 302 ትዕዛዝ የሰጡ የአየር መንገዶች አሉ። ከነዛ መካከል ደግሞ 88ቱን አየር መንገዶች ተረክበዋቸዋል። በኢትዮጵያ ደግሞ በአፍሪካም በኢትዮጵያም የመጀመሪያ የሆነውን የኢትዮጵያ አየር መንገድ ተረክቦት አሁን በስራ ላይ ሊገባ እንግዲህ ዝግጅት እያደረገ ነው የሚገኘው። ዛሬ ወደ አዲስ አበባ ገብቷል ኤርባስ A350-1000። ይህንኑ ጉዳይ በተመለከተ ደግሞ ከእንግዳ ጋር ቆይታ እናደርጋለን። እንግዳችን የዓለም አቀፍ አቪዬሽን ጉዳዮች ጸሐፊ የሆኑት ዮናታን መንክር ናቸው። በቀጥታ መስመራችን ላይ ስላገኘ ነው እጅግ ደስ ይለናል። ዛሬ በኤርባስ A350-1000 አውሮፕላን እርስዎም ተጉዘው ነበረ፣ የጥቂት ሰዓታት በረራ አድርገው ነበረ እና በቅድሚያ ስሜቱ ምን ይመስላል? ይህንን በመሰለ በአፍሪካ የመጀመሪያው በሆነ አውሮፕላን መብረር ምን የተለየ ነገር አለው? አውሮፕላኑ ደግሞ ሌሎች ቦታዎችም ሲሄዱ ካዩቸው አውሮፕላኖች ምንድን ነው የተለየ ነገሩ? በጣም አመሰግናለሁ። ይህን የሚያክል ግዙፍ አውሮፕላን እንግዲህ በዝቅታ በኢትዮጵያ መልክዓ ምድር ላይ ሲበር ማየት እጅግ በጣም የተለየ ስሜት ነው የሚፈጥረው። ዛሬ ጎርጎራንና የህዳሴውን ግድብ ዝቅ ብለን ዞረን ለመብረር እድል አግኝተን ነበር። እንግዲህ ይህን ያክል አውሮፕላን እኔ ራሴ በበረራ ሙያ ላይ ነው ያለሁት፣ ግን በአነስተኛ አውሮፕላን ካልሆነ በስተቀር በእንደዚህ አይነት ግዙፍ አውሮፕላን በዚህ አይነት ዝቅ ብሎ በመብረር የሚገኘውን ስሜት እኔም የአቪዬሽን ኢንዱስትሪ ውስጥ ሞኝ እንኳን ይህን እድል አላገኘውም ነበርና በጣም ነው የሚያስደስተው። አብረውን የነበሩትም ተጋባዥ እንግዶች፣ ክቡራን ሚኒስትሮች፣ ጥሪ የተደረገላቸው እንግዶች ሁሉ በጣም በጣም በልዩ ደስታና ስሜት ውስጥ ነው የነበሩት። ይህ አውሮፕላን እንግዲህ ከዚህ በፊት አውሮፕላኖች ድምጻቸው ይረብሻል እና በውስጥ መንገደኞች ድምጻቸውን ጮክ አድርገው ነው የሚያወሩት የነበረው። ዛሬ እኛ ቀስ ብለን ነው የምናወራው፣ ምክንያቱም አውሮፕላኑ በጣም ድምጽ የሚባል ነገር የለውም ሊያስችል በሚችል ደረጃ በጣም ዝቅተኛ ድምጽ ነው የነበረው። እኛ በቀስታ የምንነጋገረው ነገር ሁሉ በደንብ ይሰማ ነበር። አውሮፕላኑ ሳይሆን እኛ ነበር አውሮፕላኑን የረበሽ ነው ማለት እችላለሁ። እና በጣም ልዩ አውሮፕላን ነው። ደስ የሚል ጊዜ ነበረን። ይህን ነው ልልሽ የምችለው። መልካም ነው። ምናልባት ደግሞ የኢትዮጵያ አየር መንገድ እንደሚታወቀው ብዙ ጊዜ ከአፍሪካ ቀዳሚ ሆኖ የተለያዩ አውሮፕላኖችን ቀድሞ ሲያስገባ እንመለከታለን። ይሄኛው ደግሞ እንግዲህ 300 በላይ ትዕዛዞች ያሉት ኤርባስ 88ቱን አስረክቦ ከዛ ውስጥ የኢትዮጵያ አየር መንገድ አንዱን ተረከበ እና ምን ማለት ነው? ለኢትዮጵያም ለአፍሪካም የአቪዬሽን ኢንዱስትሪ ምን ትርጉም አለው ይህ መሆኑ? በጣም ጥሩ ነው። በጥያቄሽ ሀሳቦቹን ተንደርድረሽባቸዋል። እንግዲህ የኢትዮጵያ አየር መንገድ የመጀመሪያውን ጀት በሚያስገባበት ጊዜ የቦይንግ 720 ቢ የሚባለውን አውሮፕላን በወቅቱ በአፍሪካ በቀዳሚነት ነው ያስገባው። ከዛም በመቀጠልን የ767ን እንደ ፈረንጆች አቆጣጠር በ1983-84 ሲያስገባም እንደዚሁ ለአፍሪካ አዲስ ነበር። ከዛም በኋላ 777 የሚባሉትን 777 737 ማክስ ኤርባስ ሁሉንም ሞዴሎች አሁን ይሄኛውንም ጨምሮ በሚያስገባበት ጊዜ ከአፍሪካ ሁሉ ጊዜም ቀዳሚነቱ እንደተጠበቀ ነው ያለው። አዳዲስ አውሮፕላኖች ማለት ለአንድ አየር መንገድ ትልቁ መወዳደሪያው ነው። ደንበኞች ምቾት ይፈልጋሉ። ለአየር መንገዱ ደግሞ ወጪ ቆጣቢ አውሮፕላን እንዲሆን ይፈለጋል። ያ ማለት ከድምፅ ብክለት፣ ከነዳጅ አጠቃቀም ጋር ከፍተኛ የመንገደኞች ቁጥር፣ ከፍተኛ የእቃ አቅም ተሸክሞ ረጅም ርቀት መሄድ
እነዚህ ነው መሳሰሉት በጣም ብዙ ባውሮፕላን ባውሮፕላኑ ዘመናዊነትና አስተማማኝነት ላይ ተመሰረቱ ብዙ ነገሮች አየር መንገዱን ባለማቀፍ ተወዳዳሪ እንዲሆን አደርጉታል። እንደምታውቁ መንገደኞች በየአመቱ በሚያካሂዱት የአየር መንገዶች ምርጥ የአየር መንገዶች ምርጫ ላይ ለ7ኛ ጊዜ ዘንድሮም በስካይትራክስ አዋርድ የኢትዮጵያ አየር መንገድ ምርጥ የአፍሪካ አየር መንገድ ለመባል የበቃው አንዱ ይህን ተወዳዳሪነት አቅም የሚሰጠው እንደዚህ አዳዲስ ቴክኖሎጂዎችን አዳዲስ አውሮፕላኖችን እድሜያቸው በጣም ትንንሽ የሆኑ ከተመረቱ ማለት ነው አውሮፕላኖችን እያስገባ ለአገልግሎት በማብቃቱ ነው። ለአፍሪካ እንግዲህ ይሄ ቴክኖሎጂ አሁን አውሮፓ ውስጥ ያለው ትልቁ የኤርባስ ኩባንያ የኤሮስፔስ ኩባንያ ያመረተው አለኝ የሚለው የመጨረሻው ቴክኖሎጂ ነው። ስለዚህ አፍሪካ ይሄን ቴክኖሎጂ በኢትዮጵያ አየር መንገድ በኩል ነው ያስገባቸው። ያ ማለት ምንድነው? አውሮፕላኑን የሚያበሩት አብራሪዎች፣ የሚጠግኑት ጠጋኞች፣ መካኒኮች ስለዚህ አውሮፕላን አዲስ ቴክኖሎጂ አዲስ ዕቀት ይኖራቸዋል ማለት ነው። ስለዚህ ወደ አፍሪካም ጭምር ቴክኖሎጂውም ነው የሚገባው። አውሮፕላን ብቻ ሳይሆን የሚገባው ቴክኖሎጂውም ነው። ስለዚህ ለአፍሪካ የአቪዬሽን በተለይም የአውሮፕላን ኢንዱስትሪውን በተመለከተ አዳዲስ ቴክኖሎጂዎች የሚገቡባት በር እንድትሆን የኢትዮጵያ አየር መንገድ በጣም ትልቅ ምዕራፍ የከፈተ ኩባንያ ነው። ይሄ የኢትዮጵያ አየር መንገድ መለያው ነው ወይም ዲኤንኤው ነው ልንል እንችላለን። አዲስ አውሮፕላኖች በሚመጡበት ጊዜ ከአምራቾቹ ጋር ባለው ጥሩ ስም ምክንያት አበዳሪዎቹም የፋይናንስ ተቋማቶችም እነዚህም በሙሉ ለኢትዮጵያ አየር መንገድ ባላቸው ከፍተኛ ግምት ምክንያት ቀዳሚነትን ይሰጡታል። የኢትዮጵያ አየር መንገድ ደግሞ አውሮፕላኖችን በቀዳሚነት በማዘዝ ብቻ ሳይሆን ተቀብሎ ያለምንም እንከን በጥሩ ሁኔታ ብዙ መንገራገጭ ሳይኖር በአብራሪዎችም በጥገና አቅሙም ራሱን አደራጅቶ አጎልብቶ በመስተንግዶም ራሱን አዘጋጅቶ አዲስ ቴክኖሎጂ የሚላመድ ኩባንያ አይመስልም። ሁሉ ጊዜም እንደመጡ ወደ ስራ ነው የሚሄዱት። ይሄም አውሮፕላን ባለኝ መረጃ መሰረት ወይ በዚህ ምሽት ወይም ነገ ጧት ስራውን ይጀምራል። ይሄ ማለት አብራሪዎቹ ዝግጁ ናቸው፣ የበረራ መስተንግዶቹ ዝግጁ ናቸው፣ እንደዚሁም ከተያያዙት መካኒኮቹም ዝግጁ ናቸው እና መልካም ይሄን ነው ለማለት የምፈልገው። መልካም ነው። እጅግ በጣም አድርገን ነው በቀጥታ መስመራችን ላይ ማብራሪያ ስለሰጡን እናመሰግናለን። አቶ ዮናታን መንክር ጥሩ ምሽት ይሁንልዎ። ጭው ካለ በረሃ ወደ ለምለምነት ተቀየረ። ሎትሮ በበርበሬ ምርቱ የምትታወቀው ሐላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ? ወልክ ያውጣ በጣም የሚጣፍጠው በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ። የብሔራዊ መረጃና ደህንነት አገልግሎትና የአልጄሪያ ቴክኒካዊ መረጃ ተቋም በቴክኒካዊ የመረጃ ዘርፍ እያደረጉት ያለውን ትብብር ማዕቀፍ ወደ ላቀ ደረጃ ለማሸጋገር ተስማሙ። በአልጄሪያ ቴክኒካዊ የመረጃ ተቋም ዳይሬክተር ጀነራል ከሊፋ ሚስባህ የተመራ የልዑካን ቡድን አዲስ አበባ የገባ ሲሆን የልዑካን ቡድኑ አዲስ አበባ ሲገባ በብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራሮች አቀባበል እንደተደረገለት አገልግሎት መስሪያ ቤቱ ኢቢሲ በላከው መረጃ አመልክቷል። የልዑካን ቡድን አባላቱ ከብሔራዊ መረጃና ደህንነት አገልግሎት ጋር ረጅም ጊዜ በዘለቀው የትብብር ስራዎች በወቅታዊ ቀጠናዊ አህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ በስፋት የተወያየ ሲሆን ሁለቱ አቻ የመረጃ ተቋማት በቴክኒካዊ መረጃ ዘርፍ እያደረጉት ያለውን የትብብር ማዕቀፍ ወደ ላቀ ደረጃ ለማሸጋገር መስማማታቸውን ከተቋሙ የተላከው መረጃ ያመለክታል። ውይይቱን የመሩት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ኢትዮጵያ እንደ ሀገር የገጠማትን የጸጥታ ተግዳሮቶች በውይይት ለመፍታት ቅድሚያ ሰጥታ እየሰራች ስለመሆኑና የቀጠናውን መረጋጋት ለማረጋገጥ እየሰራች እንደምትገኝ በተጨማሪም በሰላማዊ አማራጮች የባህር በር ተደራሽነትን ለማግኘት የጀመረ
ያደረገቻቸውን እንቅስቃሴዎች ለልዑካን ቡድኑ ማብራራታቸውን ያገልግሎት መስሪያ ቤቱ መረጃ ይጠቁማል። የአልጀሪያ ቴክኒካዊ መረጃ ተቋም ዳይሬክተር ጀነራል ከሊፋ ሚስባ በበኩላቸው ተቋማቸው ካገልግሎት መስሪያ ቤቱ ጋር የጀመራቸውን የመረጃ ልውውጥ ስራዎችና የቴክኒካዊ መረጃ የትብብር ማዕቀፎችን አጠናክሮ እንደሚቀጥል መግለጻቸውን መረጃው ያመለክታል። በአሜሪካ ፕሬዝዳንታዊ ምርጫ ድምጽ የመስጠት ሂደቱ በሁሉም ግዛቶች እየተካሄደ ነው። ወሳኝ በሚባሉ 7 ግዛቶች የሚደረገው ትንቅንቅም ይጣበቃል። አሸናፊውን ይወስናሉ በተባሉት አሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ፣ ሰሜን ካሮላይና፣ ፔንሲልቫኒያና ዊስኮንሲን ዜጎች ድምጻቸውን እየሰጡ ነው። የሪፐብሊካኑ እጩ ዶናልድ ትራምፕና ባለቤታቸው በፓልም ቢች ፍሎሪዳ ድምጻቸውን ሰጥተዋል። በፕሬዝዳንታዊ ምርጫው ልበ ሙሉነት እንደሚሰማቸውም ዶናልድ ትራምፕ ድምጻቸውን በሰጡ በት ወቅት ለጋዜጠኞች ተናግረዋል። የዴሞክራቶች እጩ የሆኑት ምክትል ፕሬዝዳንት ካማላ ሃሪስ ባለፈው ሳምንት በፖስታ ድምጻቸውን መስጠታቸው ታውቋል። መረጃዎች እንደሚያሳዩት ከድምጽ መስጫው ቀን አስቀድሞ ባሉ ቀናት ከ80 ሚሊዮን በላይ አሜሪካውያን የፖስታ መልእክትን ጨምሮ በተለያዩ መንገዶች ድምጻቸውን ሰጥተዋል ሲሉ ቢቢሲ እና አልጀዚራ ዘግበዋል። ተመልካቾቻችን የኢቲቪ 57 ዜናችን በተከታተላችሁስ መልኩ ተጠናቋል። ከኛ ጋር ስለነበራችሁ እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።